የብልጽግና ፓርቲ በሀገር አቀፍ ደረጃ ከመጪው ቅዳሜ ጀምሮ በመላው ሀገሪቱ የወጣቶች መድረክ ያካሂዳል። ፓርቲው አዲስ አበባ ውስጥ በመላው ሀገሪቱ የሚካሄደውን ምክክር ለሚመሩና ለሚያስተባብሩ ወጣቶችም ገለጻ አድርጓል። የብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊና ምክትል ፕሬዚዳንት ወጣት አክሊሉ ታደሰ በመላው ሀገሪቱ እስከ ወረዳ ባሉ ከተሞች የወጣቶች መድረክ ይካሄዳል ብሏል። ለምክክሩ ከ1000 በላይ የሚሆኑ ከተሞች ተመርጠው መድረኩን ለማካሄድ ቅድመ ዝግጅት መጠናቀቁንም ገልጿል። የወጣቶች መድረክ በመላው ሀገሪቱ ባሉ እስከ ወረዳ ማዕከል ከተሞች ድረስ የሚካሄድ ነው። 1000 አካባቢ በላይ ከተሞች ላይ ይካሄዳል። በአሁኑ ቅዳሜ በትልልቅ ከተሞች 18 ከተሞች ላይ ይጀመራል። በእነኛ 18 ከተሞች ተጀምሮ ወደ ሁሉም ከተሞች የሚወርድ ነው የሚሆነው። በመድረኩ ከ5 ሚሊዮን በላይ ወጣቶች እስከ መጨረሻው ድረስ ባለው መድረክ የሚሳተፉበት ነው የሚሆነው። ፓርቲው በጉባኤው ያሳለፋቸውን ውሳኔዎችና ቀጣይ አቅጣጫዎችን በሚመለከት ከወጣቱ ጋር ተግባቦት መፍጠር ዋነኛ ዓላማና የመድረኩ አጀንዳ መሆኑንም አመልክቷል። በውይይቱ ከወጣቱ የሚነሱ ገንቢ ሀሳቦች ለፓርቲው ውሳኔዎችና ቀጣይ አቅጣጫዎች ግብዓት እንዲሰጥ ለማስቻል እንደሚረዳም ነው የገለጸው። የሚወያዩበት አጀንዳና ዋናው ዓላማ የእናት ፓርቲያችን የብልጽግና ፓርቲ በጉባኤ የወሰናቸውን ውሳኔዎች ከወጣቱ የህብረተሰብ ክፍል ጋር ተግባቦት መፍጠርና ወጣቱ የህብረተሰብ ክፍል ደግሞ ከጥቅሙና ከፍላጎቱ አንጻር የሚጨምራቸው ጉዳዮች ካሉና ሀሳቦቹ ላይ የራሱን ግብዓት እንዲሰጥ ያለመ ነው ማለት ነው። የብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ አስተባባሪ ዶክተር አለሙ ሰሚ ኢህአዴግ ለህዝብ ጥያቄ አፋጣኝ ምላሽ ባለመስጠቱ ውድቀቱን እንዳፋጠነው አስታውሰው አሁን ያለው መሪ ድርጅትም ከዚህ ትምህርት በመውሰድ ህዝቡን የሚያማረሩ ብልሹ አሰራሮችና ሌሎች ጉዳዮች ላይ ምላሽ ለመስጠት የገባውን ቃል ተግባራዊ ለማድረግም ሁሉም አካላት የበኩሉን ሚና መወጣት እንዳለበት አሳስቧል። ኢህአዴግም በአፉ ጥሩ እያወራ በተግባር ግን ህዝብ የሚያማርር ስራ እየተሰራ ነው። እንደዛ መሆን አንፈልግም፣ አንፈቅድም። ከዛ ተጣልተን የመጣን ስለሆነ ከዛ ለመውጣት መስዋዕትነት ከፍለን ብልጽግናን የመሰረትን አካል ስለሆነ የኢትዮጵያ ህዝብም ይሄን አይፈቅድም፣ እኛም ይሄን አንፈቅድም። መብት ማንም ሰው ደግሞ የህዝብ ላይ ቁጭ ብሎ አገር በምትከፍለው ደሞዝ ሲቪል ሰርቫንት ይሁን ሹመኛ ይሁን ሌላ ይሁን ማንም መብት የለው፣ ማንም ህዝብ የማንገላታት መብት የለው። በሀገር አቀፍ ደረጃ የሚካሄደውን የወጣቶች የንቅናቄ መድረክ የሚመሩ አካላት በበኩላቸው ቀጣይ በመላው ሀገሪቱ ከሚገኙ ወጣቶች ጋር የሚደረገው መድረክ የሚነሱ ጥያቄዎች የተሻለ አረዳድ በመያዝ ወደ ልማትና መልካም አስተዳደር ስራ ለመግባት እንደሚያግዝ ገልጸዋል። መድረኩም የወጣቱን ፖለቲካዊ ተሳትፎ በማሳደግ ሁለንተናዊ ተሳትፎ ለማረጋገጥ የሚደረገውን ጥረት ለመደገፍ እንደሚረዳም ነው የተመላከተው። የብልጽግና ፓርቲ ወጣቶች ሊግ ከ3.2 ሚሊዮን በላይ አባላት እንዳሉትም ተመላክቷል።